الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وأشهد أن محمدًا عبده ورسوله الصادق الأمين، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. يتكبرات شوية في كاتبية مرتي متكتاتلو فاتك علي فتلي بزيخ فكتاي بمن قنان ينبتن بروغرام የምትሳተፉ ወንድሞቼ አላህን ያመሰግን ወደ ተለመደው ፕሮግራማችን እንገባለን። نسأل الله سبحانه وتعالى أن يوفقنا للعمل الصالح واجتناب الأعمال القبيحة والمذمومة التي تؤدي إلى ما لا يحمد عقباه. الله سبحانه وتعالى يتوددون دين يتوددون እሱ መርጦ እሱ ያሳዘነን ጌታ ያመሰግን። ይሄንን አላህ የሰጠንን ኒዕማ በአግባቡ ለመጠቀም አላህ ይወፍቀን እያልኩኝ ወደ ተለመደው ትምርታችን እንገባለን። በቅድሚያ ባሁን ሰዓት እንግዲህ ያለነው نحن في شهر صفر فهذا الشهر هو من الشهور الاثني عشر المذكور في الكتاب كتاب الله عز وجل حيث يقول إن عدة الشهور عند الله 12 شهرا فهذا هو الشهر الثاني. الشهر الأول هو شهر المحرم وقد انتهى، والآن نحن في شهر صفر. صفر بمبالا ورس يصفر ور الله كفتراته وراتك عن دنيو ور كاسره هلتو ورست عن دنيو وينمانو هلتنيو እንደ አረቦች አቆጣጠር እንደ እስላም ሁለተኛው ወር ላይ ነው አሁን ያለነው። ወደ ሳምንት እየሆነው ነው ያለው። ይሸር ሶፈር ከተቀሩት ወራቶች የሚለይበት በፈዲላም ይሁን በረዛኢል በመጥፎ ነገር ምንም የሚለይበት ነገር የለውም። አላህ ሱብሃነሁ ወተዓላ የፈለጉን ወራቶች ከወራት የሚያበላልጠው አለ ከሸህር ረመዳን وشهر محرم ديلوچم معنا አራት ወራቶች اشهر الحرم بمبال ما انهم يتታወቁ الله يمرጣቸው ወራቶች አሉ። ሶፈር እንግዲህ ከነዛም ውስጥ አይደለም። በሶፈር ውስጥ በሰዎች ውስጥ ጸርቆ ማኖ የተለመደ ነገር አለ። ሶፈር ልክ መጥፎ በተባሉ ነገሮችን ሁሉ በላ አዘል እንደሆነ ልክ በክረምት ዝናብ ይጥላል እየተባለ እንደሚባለው በሶፈር ወር ደግሞ በጣም በላ ማን ይወርዳል የሚባል አስተሳሰብ ብዙ ህብረተሰብ ላይ የማያውቀው جاهሉ ቀርቶ የሚያውቀው የሚባሉትም ዓሊሞችም የሚሳሳቱበት ሁኔታ አለ። ይሄ ደግሞ እምነትንም የሚያበላሽ ነው። አሽሩ ወልኸይር بيد الله عز وجل تعالی ነው። መጀመሪያ الايمان አስተታተን ቁጥር መጨረሻ እኮ ስድስተኛው وانتم من بالقدر خيره وشره يميلون رغطنيا ما نكون بمانኛውንም ነገር ወራትም ሆነ ሰውም ሆነ ቦታ ወዴሱ ምናስተጋው ነገር የለም። ስለዚህ ወደ شهر صفر በصفر የصفر ኖር እንደ መጥፎ ወር ወይንም ማንም መጥፎ ነገሮችን የሚገኝበት የሚያመጣ አድርገን ማነው ምናስብ ከሆነ
ይሄ አቂዳንም የሚያበላሽ እምነትን የሚነካ ጉዳይ ስለሆነ ሶፈር ተተቀሩት ማነ ወራቶች የሚለይበት አንድም ነገር የለውም። በላም ይወርድበታል ተብሎ ማን ነው አልተለየም። እንዲህ አልፈዱ ይገኝበታል ተብሎም ደግሞ የመጣለት ነገር የለም። እንደ ማንኛውም ወራቶች ሰኞ፣ ኸሚስ መጦም፣ እንደገና ፊ ኩል ሸህሪን ሰላተተ አያም መጾም የሚለው ይሄ ማኑ ይመለከተዋል። ተዛ ውጭ ጥሩ ነገር ነው ይሄ በዚህ ላይ ያለና ያንን ስሩ የሚባልበት ነገር የለም። ይሄ ነገር ደግሞ ይመጣል ተብሎ የማስጠንቀቂያ የመጣልን ነገር የለም። እና ኢንሻአላህ አሁንም በዚህ ላይ እናየዋለን። ተስልክ በኋላ ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም ሼክ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናችሁ? ነዓም አልሐምዱሊላህ። مرحبا تيجي على نبرة إيش؟ مرحبا مصطفى. مرحبا عندي ولد أنا أعرفه من ما بتكلم يجي رفعت من يجي اللي بتكلم ما أعرفه دي مصطفى تيجي تستي؟ يجي رفعت من ولد يجي اللي نبرة تيجي لنا ما بتكلم يجي لنا ما أعرفه. أنا بروح مواجهة تبالة أو تمرتوا بتكفر لنا ما أعرفه. የወር መዋጮ በምን ምክንያት አሁን ብሎ ለድርጅታችን ማለት ነው ወዱ መዋጋ ላለመግዛት ብሎ እሺ እና ለጋሳችን በታሽ ዋጋ ከፍቶ ማለት ነው ለድርጅት እንጠቀማለን በሚል እና የተሰበሰበ ብር ማለት ነው ባንክ ይቀመጣል። እሺ እና ወደ 20 አካባቢ እንሆናለን። ያው ከሀያዎች እሺ፣ ችግሩን ብቻ እስቲ አንሳው። እያሰባስብ በማህበር ማ ነው በአቅም ታስቀምጣላችሁ እና ችግሩ ምንድን ነው? ብሩ ተሰብስቦ ማለት ነው ያ ብር ተሰብስቦ ማለት ነው ለእቃመቅ ተብሎ በርካሽ ከዋጋት ነው ልንጠቀም እና ብር ግን ከፍቶች ጋር እየወለደ ነው የሚገኘው ብር በባንክ ውስጥ ማን ነው ያው ወለድ ያለው? አዎ ይወልዳል። እና እኛ ምንድን እናደርገው? እነሱ ደግሞ ካልወለደ የእኛ ብር ይወለደ የእናንተ ይቀንሳል የሚል እንትን ያላቸው ማለት ነው። እና ጋስ እንዴት ነው እነሱ መታጠራት ነው ወይስ ማቋረጥ ነው ያለብን? እንዴት ነው መጀመሪያ ማህበሩ በምን ምክንያት ነበር የተሰባሰባችሁት? የተሰባሰባችሁበት ማህበሩ ማነው? ምን ለመስራት ነው? ይኸው ነው እቃ ለህነት ነው እቃ ማለት ነው ለህልምታችን ለራሳችን ወፍጮ ቤት ለምሳሌ ማለት ነው። እሺ አሁን ያው ለወፍጮ ቤት እቃ ማለት ነው። አሁን በአንድ በጋራ ተገዝቶ የሚመጣ የተሰበሰበው ብር ማለት ነው። ከዚያ በኋላ በቅናሽ ዋጋ ለመውሰድ ነው። እዚያ አላማ ተብሎ ነው መጀመሪያው የታቀደው ማለት ነው። ይሽ ሌላ አለህ? ሌላ እና እንዴት አድርገን መቀጠል የምንችለው ወይስ የብቻ አሁን ለምሳሌ ነጻ ቦክ አለ አይደለ ባይ ነጻ ቦታ ባንክ ማለት ነው? አዎ ነጻ ቡክ ላይ አዎ ቡኩ የብቻችን ብናስገባስ የነሱ ወልዶ ማለት ነው በአንድ ስለ ወልዶ በነጻ ቢፈቅዱ አሁን እነሱ ማለት ነው ከእነሱ ጋር አድርገን መጠቀም ይችላል። እሺ ኢንሻአላህ እናያለን። እሺ ሌላ እሷ እንትን አፋጣኝ ጥያቄ እንትን መልስ እንፈልገውና ሁላችሁ መልስ እንትሰጥ ለእሁድ እንትን ስብሰባለን አልፈልግም ይወጣሉ እንዲል ትያችሁ ስለነበረ ማስፈልገሽ ماشي مرحبا خير سعاد جزاك الله خير. እና እንደምታውቁ እንግዲህ ሸህሩ ሶፈር ሰዎች ተሻኦም የሚያረጉበት መጥፎ ነገር ማን ነው እንደሚወርድ በማሰብ በሶፈር ወር ማን ነው ሙንገር መሄድ ጥሩ አይደለም። በሶፈር ወር ማን ነው ጋብቻ ጥሩ አይደለም። በሶፈር የተወለደች ሴት ልጅ ሙሉ አትሆንም። ይህን የመሳሰሉ ነገሮች ማን ነው ታላላቅ የሆኑ ሰዎች መሻይኾች በሶፈር ነው የሚሞቱት። እንደዚህ ያሉ ነገሮችን ሰዎች የማመን ሁኔታ በሰፊ ሆኖ ማን ነው በተለያዩ አካባቢዎች ማን ነው ይታያል። ይሄ አን ኢዕቲቃድ አልጃሂልያ የጃሂልያ አስተሳሰብ እምነት እንጂ አንድ ሙስሊም የሆነ ሰው በአርካን ልኢማን ያመነ አልኸይር ወሸር ቢየዲላህ ነው ማለትም እርግጠኛ የሆነ ሰው ይህንን ከባድ የሆኑ ነገሮችን ሁሉ በአጠቃላይ ወደ ጊዜ ወይንም ወደ ወራት ማን ነው ማስጠጋት አይችልም ነበር። እና ስለዚህ በዚህ ቦታ ያው ለማስተዋስ የምፈልገው ወንድሞች እህቶች
እንደዚህ ያለው አስተሳሰብ ያለባችሁ ሰዎች እንድትተውት የሌለባችሁም ይህን ሰምታችሁ ያው ጥሩ የሆነ ትምህርት ማን ነው እንድትይዙ ለማድረግ ታስቦ ነው። እና ሶፈርን ወር በጣም አርጎ ማን ነው ሰዎች ይፈሩታል። ተፈራቻም የተነሳ መጨረሻ በተለይ ደግሞ አርቢዓት ይባል ማን ነው ሮብ ቀን የመጨረሻው ሮብ ጅማሃ ይባላ ሰዎች ይሰባሰባሉ። የተለያዩ ነገሮች ማን ነው እየተደረገ ዱዓ ይደረጋል። ያ ተተደረገ ማሻ አላህ ያው ከመጥፎ ነገር ከሞኝ ነገር ማን ነው እንደሚጠበቁ ማን ነው የማሰብ ሁኔታ አለ። ይህ እንደዚህ ያለ አስተሳሰብ እምነትን ያጠፋል፣ ያበላሻል። ለመጀመሪያውም ሮብ ሁን የመካከለኛውም ሮብ የመጨረሻው ያው የአላህ ቀን ነው። ምንም የተለየበት ነገር የለም። አላህ ማኑ እንድንጠነቀቀው ያዘዘን መጥፎ ሸይጣንም ብቻ ነው። እነ ሸይጣን አለኩም አዱውን ፈተኺዙሁ አዱዋ ብሎ ያስጠነቀቀን ሸይጣንም ብቻ ነው። ከወራት ማን ነው ከአስራ ሁለቱ ወራቶች አንድኛው ኖር ማን ነው ተጠንቀቁ፣ ፍሩት፣ ስጉ ብሎ ያዘዘን ነገር የለም። በኸይር ነገር ጥሩ ነገር ግን ለመስራት የተለያዩ ወራቶችን አላህ እኛ እንድንጠቀም በምንሰራው ስራዎች ማነው ተጠቃሚዎች እንድንሆን የተለያዩ አጋጣሚዎችን በማድረግ ከሸህሪ ረመዳን ወሸህሪ ዚልሕጃ ወሸህሪ ሙሐረም ጥቂት ነገር ማነው ሰርተን ብዙ የምናገኝበት ቀናቶችንና ወራቶችን አላህ አድርጎልናል። ግን በመጥፎ ነገር ማነው እንድንጠነቀቀው ያስቀመጠው ወራትና ቀን አላህ አላስቀመጠም፣ አላደረገልንም። ስለዚህ አላህ ያላደረገውን ነገር ማዘረግና ወይንም ማነው ደግሞ መስራት በጣም አርጎ የተወገዘ የተከለከለ ነው። እኛ የታዘዝ ነው ከማቃል ረሱል አለይሂ ሰላቱ ወሰላም ማ ነሀይቱኩም አንሁ ፈጅተኒቡሁ ወማ አመርቱኩም ቢሂ ፈእቱ ሚንሁ መስተጧዕቱም ፈኢነማ አህለከ ለዚነ ሚን ቀብሊኩም ከስረቱ መሳኢሊህም ወእክትላፉሁም አላ አንቢያኢህም። ይህ ቡኻሪና ሙስሊም የዘገቡት የሆነ ሀዲስ ነው። እኛ የታዘዝነው ይህ ዲን ልእስላም ማን ነው ጃአ ቢልአምሪ ወነሂ የንሃ አኒል ሙንከር ወየእሙሩ ቢልማዕሩፍ ወከዛሊከ አልሙእሚኑን። ሙእሚኖች የነቢያችን ህዝቦችም የተለዩበት በኸይር የሚያዙ በመሆንና ከመጥፎ በመከለከላቸው ነው። ያሎ አሰላሙ አለይኩም። ናም አሚና ከሰብዳለብያ ሄደ። ናም ጥያቄ ለመጠየቅ ነበር። ሼክ ቤት ውስጥ ኢቃማ አለብስም፣ ያኔ ውጭ ስወጣ ነው የምወጣው። የማለብስበት ምክንያት ቤት ውስጥ ነው። ብዙ ጊዜ ልቤን ያመኛል፣ በጣም ልብ ህመም አለብኝ። ለዛ ሲል ያጨናንቀኛል። ለዛ ሲል ቤት ውስጥ አለብስም፣ ውጭ ስወጣ ግን እለብሳለሁ። ይሄ ነገር እንዴት ነው? የይልኝ ስሙልኝ ይሆንብኛል ያለ እንዲያስ ያጣላኛል ለማለት ፈልጌ ነው። አንደኛው ጥያቄ ቤት ውስጥ እቲ ማ ነው አጅነብይ አለ ቤት ውስጥ አጅነብይ ብዙ ልጆች አሉ። ወደ ሰባት ወ ስምንት የሚሆኑ ልጆች አሉ። ወንዶች ናቸው? ትላልቅ ወንዶች? አዎ ትላልቅ ናቸው። እኔ ጋር ግን ምንም የሚያደርሱብኝ ነገር የለም። አልሐምዱሊላህ ምንም እንትን አይልም። እኔ ጋር እኮ ኒቃቡን በማትለብሽበት ጊዜ ማ ነው እሳቸው ፊት ስራሽ ያገናኘሻል? እና ያገናኘሻል ምንድን ነው? አው ያገናኛል። ቤቱ ሰፊ ነው። አብሬ እኔ አብረን አንድ ቤት ውስጥ እንደ ነው። ቤቱ ሰፊ ነው። ኒቃቡን እንጂ ሂጃብሽን ትለብሻለሽ? እዛው? አው ሂጃቤን እለብሳለሁ። ኢንሻአላህ። ሌላ አለሽ? ሌላኛው ጥያቄ ደግሞ ያኔ በአሁኑ ሰዓት ብርድ መጥቷል። ያኔ በካልስ ላይ ከምና በምንብስበት ጊዜ ማለት ነው ሼክ ያኔ ጉፍታ ያኔ ጉፍታችንንም አሟልተን ለብስና ያኔ ካልሲም ከለበስን በኋላ ያኔ በእንትናችን ላይ በካልሲ ላይ ስናብስ ማለት ነው ያኔ ጉፍታችንን መለቅ አለብን የግድ ጸጉራችንን ማስነከት አለብን ወላስ እንደ እንትኑ እንደ ሹራቡ ማበስ ነው ያለብን በጉፍታው ላይ? አዎ በጉፍታውን ማነው እሱን ነሳርጎ ለማበስ ማነው ችግር ያጋጥማል? ብርድ ምን ያህል ነው ማነው ችግሩ? ማለት ያኔ ካልሲውም በካልሲ ላይ እናብሳለን ጉፍታውን የግድ ማወቅ ካልሲውን እናዋለን ለብቻው። ግን የዚህ የጉፍታው ምን ችግር የታሰረ ሆኖ ለመፍታት ብርድ ስለሆነ ስለሚያስቸግር ነው ምንድን ነው? አዎ ብርድ ስለሆነ ላለመፍታት ብዬ ነው። ኢንሻአላህ። ይላለሽ? ኢንሻአላህ። ሶስተኛ መጨረሻ ጥያቄ እኔ ለማግባት ፈልጌ ነበር
ልጁ ልጁ ቤተሰብ ነን ማለት ነው። በአባቴ የአያቴ የወንድሟ ልጅ ነው በአባቴ ማለት ነው ልጁ። እሺ። እና በእኔም ቤተሰቦች አሉት በሱም ቤተሰቦች፣ ሁለታችንንም እንዳንገባ እምቢ ብለውናል። የእሱም እኔ ምክንያታቸው ምንድን ነው? ምክንያታቸው ምን ምንድን ነው ምክንያታቸው? ምክንያታቸው የእሱም የእኔም ቤተሰብን አትገቡም፣ እኔ ስሞት ነው እንጂ የምታገባት አታገባትም አለ የእሱ አባት። የእኔ ቤተሰቦች ደግሞ እሱን ታገባሽ ከኛ ከቤተሰብ ውጭ ነው የምትሆኒው፣ እኛ ጋር የምትገናኙበት ነገር የለችም አሉ ሁለቱም ቢያሉ እና አሁን ሀቃቸውን ማጓደል ይሆንብናል እኔ እናሱ ትዳር ብንመሰረት ሼ ይህ ነገር እንዴት ነው እናየዋለን። መርሐባ ጀዛኪላሁ ኸይር። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ዞረን ሼክ። እሺ። አንድ ሴት ባል ያላት ይሄ ባለቤቷ ትክክማ ሀቋን በደንብ ስለማይሞላላት ይቺ ልጅ ተደጋጋሚ ዱዓ ታደርጋለች። እንደው አላህ ደህና ባል ስጠኝ ምናምን ብላ ይሄ ዱዓ ተቀባይነት ያገኛል? እንዴት? አንድ ሴት ባል አላት፣ ግን ይሄ ባሏ ምንም እንክብካቤ ለሚስት የሚደረግ ሀቅ ምንም አይሞላላትም። እሺ። እና በዚህ ታች ልጅ ደጋጋሚ በቃ አላህን ዱዓ ታደርጋለች እና እንደው አላህ ባል ደህና ባል እንዲሰጠኝ ብላ ዱዓ ታደርጋለች። ይሄ ዱዓ ተቀባይ ያገኛል? እያላት ነው እንዲሰጣት ዱዓ የምታደርገው ነው? እሱ ጥሩ እንዲያደርግላት ነው ወይ ጥሩ አድርግልኝ ወይ እንደው ከዚህ ነው እያለያኝ እና እንደው ደህና ባል ስጠኝ ብላ ዱዓ ታደርጋለች። ኢንሻአላህ። እሺ። ያው ከሆነ ዘኸላ ከርሽ ያረከላህ ፊክ ኢንሻአላህ። መርሐበን። እንግዲህ ስለ ሶፈር እያስታወስኩ የነበረውን በዚሁ እናሳጥረዋለን ኢንሻአላህ። ምንም የምንለይበት ነገር ወይንም ማንም የሚያሰጋን ነገር የለም። ችግርም ካጋጠመ ከአላህ ነው የመጣው። ጥሩ ነገር ካጋጠመን ከአላህ መሆኑን አውቀን ተወኩላችንን፣ ሲቃችንን፣ እምነታችንን በአላህ ላይ ያለው እምነታችን የጠነከረ መሆን አለበት። የጃሂልያ እምነትን እየያዝን የተዛባ እምነት ከያዝን ያን ያሰብነው የጠረጠርነውን ነገር ደግሞ ሊያጋጥመን ስለሚችል እንደዚህ ያሉ ነገሮችን መራቅ አለብን ነው የምንለው። ወደ ቀረቡ ጥያቄዎች ማነው ትመጣ ወንድማችን ሙስጠፋ ያቀረበው የሆነ ማህበር አለን፣ ገንዘብ እናሰባስባለን፣ በባንክ እናስቀምጣለን። በዛ በባንክ ውስጥ ገንዘቡ ደግሞ ያው ወለድ ያለው ይጨምራል። እና ይሄ ነገር እንዴት ነው መለየት አለብኝ እና ወይ ለብቻ የማነው ወጥቼ ያው በነጻ ማስቀመጥ የምንችልበት ባንክ አለ እና እንዴት ላድርግ የሚል ሁኔታ ነው የጠየቀው። እንግዲህ መጀመሪያ የመሰባሰባችሁ በምን መልኩ የሚለውን በተደጋጋሚ ጠይቄው ነበር። ያው ለስራ ለመስራት ነው የሚል ነው። ለስራ ከሆነ ሰው ማነው ሽርካ የሚባል አለ። በሸሪዓ ማነው የሰበተ ነገር ነው። ሰዎች ገንዘባቸውን አሰባስበው በጋራ ማነው ስራውንም ገንዘቡንም ጋራ ማነው መስራት ሽርካ ያለ ነገር ነው፣ ይፈቀዳል። ግን ያኔ የሚገኘውን ገንዘብ ሪባ ማን ነው በሚመጣበት መልኩ ማስቀመጥ ወይንም መስራትም ክልክል ነው። በዚህ መልኩ እንጂ ማን ነው አይሆንም ብለው ጓደኞችህ እምቢ የሚሉ ከሆነ የድርሻህን ገንዘብህን ማን ነው ይዘህ በግልህ እንግዲህ በነጻ መቀመጥ የሚለው ራሱ እንግዲህ የቻለ ችግር ሊኖረው ይችላል። ያው ወደ አንተ በኩል ማን ነው ወደ በነጻ ያስቀመጠ ሰው ወለድ ማን ነው ታስቦ ወደ እሱ አይሰጠውም አይመጣም፣ እንጂ ገንዘቡ መቼም ያው እየተጠቀመበት ነው ባንኩ የሚሆነው። ያው ያለውን ጥቅም በአጠቃላይ ለባንኩ ማድረግ ነው። የዚህኛው ግን የተወሰነ ለሱ ይደርሰዋል፣ ባንኩም የሚደርሰው ነገር አለ። ያንን የሚያገኘውን ዑለሞች እንግዲህ የባንኩን ወለዱን ፊመሷሊህ ልሙስሊሚን ማን ነው ያድርጉት ይሉ ነበር። ይህንኛው ግን የሚሰጠው ነገር የለም። ይህንን እንግዲህ ሀሳብ ውስጥ ማን ነው ማስገባትም ያስፈልጋል። በዚሁ አስቀምጭ ማን ነው የሚገኘውን ነገር ሊመሷሌህ ሙስሊሚን ብሎ ይሻለኛል አይደለም? በነጻ ማን ነው የሚያስቀምጠው ባንክ አስቀምጭ በነጻ ምንም ነገር ማን ነው ተወለድ ጋር እንዲያልገናኝ ይሻለኛል የሚለውን ምርጫ በራስ መውሰድ ትችላለህ። መጀመሪያ ያለ ምንም ችግር
በባንክ ውስጥ ማን ነው ሪባ በሚሰራ ባንክ ማን ነው ማስቀመጡ ጥሩ አይሆንም ግን ውጭ ማን ነው ገንዘቡ ማን ነው ቢቀመጥ ይጠፋብኛል ያሽግሪ ያጋጥማል ብሎ ስጋት ካደረ የሁለት ወር ወራ ለሽግር ማስቀመጡ ይቻላል የሚገኘውን ግን ወለድ መጠቀም አይቻልም ነው የምንለው አላሁ አለም እታችን አሚና ያቀረበችው ጥያቄ በቤት ውስጥ በመሆንበት ጊዜና ኒቃብ አለብስም ውጭ ተወጣ ግን ለብሳለሁኝ በቤት ውስጥ ደግሞ ቤቱ ያው ሰፊ ነው ወንዶችም ትላልቅ ማነው ወንዶች አሉ ወንዶች አጅነብይ ማነው ባለበት ቦታ ነውና በቤት ውስጥ ኒቃብ አለመልበሴ እንዴት ይታያል የሚል ጥያቄ ነው ያቀረበችው እንግዲህ ኒቃብ የሚያስፈልገው በቤትም ውስጥ ሆነ ውጭ ከአጅነብይ ጋር ማነው የተያያዘ ነው ሴቶች መቼም በሚወጡ ጊዜ ማነው ውጭ ወደ መንገድ ወደ መስመር ማነው ሲወጣ ይሄ ያው ላዚም ነገር ነው ከወንዶች ጋር ከአጅነብይ ጋር ማነው መገናኘት አይቀርም መጀመሪያ ሴትዮዋ ለብሳ መውጣት ነው ያለባት በቤቱም ውስጥ ግን ይሄ ችግር የሚያጋጥም ከሆነ አጅነብይ ካለ የውጭ ትትወጭ ማነው እንደምትለብሽ በቤቱም ውስጥ ለብሰሽ ስራሽን ማነው መስራት ከተቻለ እንደዛ ማድረጉ ነው ጥሩ የማይቻል ከሆነ በቤት ውስጥ ማነው ብዙ ጊዜ ስለሚቆይ መሸፈኑ ችግር ያመጣብኛል የልብሪክ መታለብኝ በዛ ላይ ማነው ያሸገረኛል ምትይ ከሆንሽ እንግዲህ ኒቃብ መልበስ ፊትን ማነው መሸፈን ላይ ያለው የዑለሞች ማነው ልዩነት አሁንም ሆነ ማነው ቀደም ያሉት ዑለሞች ድሮውን ጀምሮ ይለያያሉ ዋጅብ ነው ሱና ነው ማነው በሚለው ልዩነት አለ እና የሽግር ማነው ካጋጠመሽ ሂጃብሽን ማነው ጠብቀሽ ኒቃብ ብትተይ ይቻላል የሚለው ማቋም ማነው ስላለ ሽግር አይኖርም ግን ሽግሩን ማነው የጠበቀ ካልሆነ ኒቃብሽም በቤትም ሆነ ማነው በውጭ ብትጠብቂ የተመረጠ ነው ነው የምለው አላሁ አለም ሌላ ሁለተኛ ጥያቄዋ ስለ መስሐ አለል ኹፍ በአሁኑ እንግዲህ ሰዓት ያው ቅዝቃዜ እየመጣ ነው ያለው በጫማች በካልሳችን ላይ እናብሳለን እና በጉፍታም ላይ ማበስ ይቻላል ወይ የሚል ጥያቄ ነው ያቀረበችው ናም እንግዲህ በየአካባቢው በአሁኑ ሰዓት ቅዝቃዜ ማነው ጀምሯል የተለያዩ ማነው አካል የሚያሞቁ ልብሶች ማነው እንግዲህ የሚለበስበት ሁኔታ ነው ያለው እና አካልስም በሚለበስበት ጊዜ ነው ያን የለበሰውን ማበስ መስሐ አለል ጀውረበይን በሚለው ላይ አጠር ባለመልኩ ማነው ይፈቀዳል የሚለውን ነው የምንወስደው የተለያዩ ዑለሞች ማነው ቀጭን ከሆነ እንደዛ ከሆነ ብዙ ሸርጥ የሚያስቀምጡት አለ ቢሆንም ሙሐዲሶች የመረጡት ይቻላል የሚለው ነው የካልስም ላይ ማበስ ግን መጀመሪያ ሸርጡን ማነው ማሟላት አስፈላጊ ነው መጀመሪያ ካልሱ ሲለበስ ሙሉ ጧሃራ ተደርጎ ነው ሙሉ ውዱ አድርገን ሁለቱን እግራችን ካጠብነው በኋላ ልብስ ማነው ካልሳችን እናጠልቃለን ከዛ በኋላ ውዱ ትንፈታ ውዱ አድርገን መጨረሻ ለእግራችን የምናጥብበት ሰዓት ይደርስ ማበስ የሚባለው ከዛ ጊዜ ነው የሚጀምረው ለባላገር ማነው ከተማ ኗሪ ለሆነ ሰው ተቀማጭ የሆነ ሰው አንድ ቀን ከነዩት ለ24 ሰዓት ነው የሚያገለግለው ሙሳፊር ከሆነ 3 ቀን ድረስ መገልገል መጠቀም ይችላል በሂሰብቷን ወደ ጉፍታው ማነው ስንመጣ ይህ ሚመክተለፈ ፊል ዑለማ وكذلك ጉፍታ ሴቶችን ብዙ ጊዜ ማነው አያሽ ገለጥ አድርጎ ማነው ጸጉሩን ማነው ቢያብሱ የሚያመጣው ማነው ችግር የለም ለምሳሌ ማነው ጥምጣም ላይ ማበስ ተገይቷል ስለሚታሰር መፍታቱ እንደገና ደግሞ ማነው መጠምጠሙ ያሸግራል በሚል ያው ለሩክሷ ተግራርቶ ማበስ ተችሏል ግን ኺማር ለጉፍታ ላይ ማነው የሽግር ማነው አለው ወይ የሚለውን በማያት ሽግር የማያመጣ ከሆነ ያው ጸጉራን ማነው ገለጥ አድርጋ ወዲያውኑ ማነው ሸፈነት አድርጋዋለች ያ ቢደረግ ይመረጣል ይላሉ ዑለሞች ሌሎች ደግሞ ማነው ይቻላል ቂያሰን አለል ኢማማ በጥምጣም ላይ ማነው ማበስ እንደሚቻል ሁሉ ሴቶችም ማነው አስፈላጊ ከሆነ ማነው ኩብታቸውን መግለጥ ካልፈለጉ ማበስ ይችላሉ የሚል አቋም አለ ያንን ተከትሎ በጉፍታው ላይ ማነው ማበስ ይቻላል የሚለው ያለ ነገር ሁለቱም አለ ግን የማያሸግር ከሆነ ጉፍታ ዝም ብሎ በውስጥ ማነው አበስ ማድረግ ይቻላል ምንም ቅዝቃዜ ቢሆንም የታሰረ ነገር ማነው ካልሆነ ስለማያሸግር ያው ብዙዎቹ አቋም ያለበት አለማበሱ የሚለው ይመረጣል እና ምርጫሽን ማያዝ ትችላለች ነው የምለው አላሁ አለም እና እንሻላ የተከበራችሁ ወንድሞች እህቶች ሰዓታችንን የረፍት ጊዜያችን ምደርሷል እንሻላ ተተወሰንች ረፍት በኋላ እንገናኛለን ታትርቁ ጠብቁ ላይ ነው
አረቢያን ሬስቶራንት በምግቦቻችን ጣዕምና መስተንግዶ እንለያለን። ስለምግቦቻችን ጣዕምና ልዩነት እርሶ ራስዎ መተዋጣጥሞ ይመስክሩ ይላል ሄልዋ ሬስቶራንት። የትኛውን ከየትኛው እናማርጦት? ዋው! የሄልዋ ምግቦች ሁሉም በላጭ ናቸው። ለሰርግ፣ ለኒካና ለተለያዩ ግብዣዎች በመርጫው ልዩ አድርጎ ያዘጋጃል። በቅርቡ ስራ የጀመረው የአዳማ ቁጥር 3 ሄልዋ ሬስቶራንት ደረጃቸውን የጠበቁ ንጹህ የመኝታ ክፍሎችና ካፌ ማሟልቶ ያዘ ነው። የሄልዋን ምግቦች ሲፈልጉ ይደውሉ። በራሳችን ትራንስፖርት ያሉበት ድረስ እናቀርባለን። አድራሻ መስቀል ፍላወር መንገድ አዶቲና ሆቴል አጠገብ፣ ቁጥር 2 አብተ ጊዮርጊስ ድልድይ ኩርቱ ህንጻ 4ኛ ፎቅ፣ ቁጥር 3 አዳማ ሙገር ሰፈር አቡበከር መስጂድ አጠገብ ያገኙናል። ሄልዋ ሬስቶራንት። ያ ረህማን ሚና ባህላዊና መንፈሳዊ ህክምና መስጫ ማዕከል። ከአያት ቅድማያታቸው የመጣውን የኢትዮጵያ የአገር ባህል ህክምና ከአባታቸው በመቀበል በዘመናዊ መልክ በማደራጀት አገልግሎት እየሰጡ የሚገኙትና በእጽዋት ሳይንስ ተመራቂ የሆኑት ኡስታዝ ንጉ ጀማል ለተለያዩ በሽታዎች ፈውስ የሚሆኑ መድኃኒቶችን በማዘጋጀት ለመካንነት ችግር፣ ለማህፀን፣ ለሾተላይ፣ ለአባለ ዘር፣ ለአእምሮ ጭንቀት፣ ለኪንታሮት፣ ለኩላሊትና ሌሎችንም ህክምና እንሰጣለን። ለቡዳ፣ ለዛር፣ ለጅንና ለሲህር በቁርአን ሩቅያ በነጻ እናደርጋለን። ሌላም አዲስ ነገር ለጉበት በሽታ ሲሮሲስ ህክምና መስጠት ጀምረናል። በደንበኞች ጥያቄ መሰረት በዱባይ፣ በኳታርና በሳውዲ አረቢያ በቅርብ ቀን አገልግሎት የምንሰጥ መሆኑን በደስታ እንገልጻለን። ልብ ይበሉ፣ የምንሰጣቸው መድኃኒቶች ምንም አይነት ተጓዳኝ ችግር የማያስከትሉና በክፍለ ሀገር ምንም አይነት ቅርንጫፍ የሌለም መሆኑን እንገልጻለን። አድራሻ አዲስ አበባ ቤተል ቶታል ማደያ ጃካራንዳ ካፌ ጀርባ፣ ሚና ባህላዊና መንፈሳዊ ህክምና መስጫ ማዕከል። አካሄድ ይሄ ነው። بسم الله الرحمن الرحيم تملسنت غنيتنا الحمد لله جيتاچنا منا يا قرب 3ኛው ጥያቄ ላይ ነበር የቆም ነው ጋብቻ ፈልጋለሁ ለጋብቻ ከዘመዴ ጋር ተስማምተን ለማግባት ያስበን ነበር ግን በሰዎቻችን በእኔም በኩል በልጁም በኩል ያሉት ፍቃደኛ አልሆኑም ሁላቸው ና ይሄ ነገር እንዴት ይታያል? ምንጋባ ዝምድናን ማን ነው እንደመቁረጥ ይታያል ወይ? የሚል ነው እንግዲህ ያቀረበችው። እንግዲህ ምን አይነት ሸሪዓ እንደ ሸሪዓው ጋብቻ ማን ነው እንግዲህ በቤተሰብ መካከለ የሚፈቀደው ካጎት ልጅ ካክስትሪ ማን ነው ጀምሮ መጋባት ይቻላል። እንደ አካባቢዎች ማን ነው ወይንም በተለያዩ ማን ነው ቀበላዎች ይሄንኑ ተግባራዊ ማን ነው በማድረግ የተለመደ ሁኔታ አለ። እንደ አካባቢ ደግሞ ማን ነው በተለይ ማን ነው የአማራው ክፍል እንደው ዘር ተቆጥሮ ማን ነው የተወሰነ ዝምድና ያለው የሚባል ከሆነ ልክ የዚህ አይነት አቋም ማን ነው ይታያል። ይሄ ግን ከሸሪዓ ጋር ማን ነው አብሮ የሚሄድ ነገር አይደለም።
መጀመሪያ ማን ነው ያንቺንም ቤተሰቦች የሱንም ቤተሰቦች የማሳመን ምን ሀይቱ الدين ከሸሪዓ በኩል ከልካይ ነገር እንደሌለው ዝም ብሎ አዳ ነገር ነው እንደውም ጥሩ ነገር ነው በጣም ቅርብ የሆነውን ያጎት ልጅ ያክስት ልጅ እንኳን በጣም ቅርብ የሆነው ማንም ሆነ የለበትም የሚባል አለ በፍቅህ ላይ ያም ራሱ ክልክል ነው ማለት ነው አይደለም ይሄ ደግሞ አሁን ያወራሻለሽ በጣም ማን ነው ዝምድናቸው ራቅ ያለ ነው መጋባታቸው ይቻላል ግን ወጣችሁ ስትጋቡ የቤት ስምምነት ማን ነው ከለለው በጋብቻቸው ላይ በኋላ ሌላ ጫና ነገር እንዳይፈጠር ጎሚ በመካከላችሁ ማን ነው እንዳይገባ ዝምድና መቆረጥ የሚባለውም ተዛ ቀጥሎ ማን ነው እንዳይመጣ መጀመሪያ ማን ነው የማስማማት የመምከር የማስመከር ስራ መስራት አለባችሁ የስምምነት ማን ነው ካልተገኘ ድረስ ሁለታችሁ ብቻ ተጋብታችሁ በሁለታችሁም በኩል ያሉት ማን ነው ዘመዶች ከቤተሰብ ጋር ማራቁ ጥሩ ነገር አይደለም ልጁ ማን ነው ጥሩ ሆኖ አንቺም ጥሩ ሆነሽ በዚህ ምክንያት ብቻ መለያየት የለባችሁም እሱም በበኩሉ አንቺም በበኩልሽ ማን ነው ቤተሰቦቻችሁን ለማግባባትና ለማሳመን በሸሪዓው ማን ነው የተፈቀደ እንደሆነ ዝም ብሎ ይሄ አዳ መጥፎ አዳ ልምድ እንጂ ሸሪዓ ማን ነው የማይከለክለው ነገር መሆኑን በማስረዳት አግባብታችሁ እና ቤተሰቦቻችሁን አግባብታችሁ ብትጋቡ የተመረጠ ይሆናል እንደ ሸሪዓው ማን ነው ይፈቀዳል መከለከል ማን ነው አይችሉም ቤተሰቦች ግን ከጋብቻ በኋላ ያለው ትዳራችሁ የደፈረሰ ማን ነው እንዳይሆን ከቤተሰብ ጋር ማን ነው መራራቅ እንዳይመጣ ግን መጀመሪያውኑ ማን ነው የማስተካከል ስራ ቢሰራ ይቀላል ከተጋባችሁ በኋላ እንደገና ሌላ ጠብ ረብሻ ነገር ተገባ ነገሩ ከፋ ስለሚል መጀመሪያ ማን ነው የመስማማት የሰዎቻችሁ ማን ነው ማሳመን ስራ በተሰሩ ይመረጣል ነው ማለት አላሁ አለም ሌላ ህታችን ረህማ ከሱዑዲ ያቀረበችው ጥያቄ የሆነ ሴት ነበረች እሷ በትዳር ላይ ነው ያለችው ግን ጥሩ ባለስጠኝ ያለች ዱዓ ታደርጋለች ይሄ ዱዓዋ ማን ነው እንዴት ይታያል የሚል ጥያቄ ነው ያቀረበችው እንግዲህ አንድ ሴት ባል ይያላት ባለስጠኝ ብሎ ማን ነው ጥያቃ እንግዲህ ተዛሩም ተሰማም ጥሩ ነገር አይደለም ስጠይ በማውታ ምክንያቱ ወይንም ያሰበችው ሐሳቧ ጥሩ አድርግልኝ ከሆነ ላማን ያፊ ምንም ከልካይ ነገር የለውም ግን ባል ይያላት ሌላ ባል ማን ነው ስጠኝ ብሎ ማን ነው መለመኑ ተገቢ አይደለም ባልን አብጅልኝ ጥሩ አድርግልኝ እናሱ ማን ነው በደህና ምንኖር አድርገን ይያለች ዱዓ ማድረግ ትችላለች ተዛውጭ ግን ባሏ ያለ ሌላ ባል ማን ነው እንግዲህ በዛህሩ ማን ነው መጠየቅም ይሁን አላህን ማን ነው መጠየቅ ይሄ ተገቢ አይደለም መጠየቅ ያለባት ባሏን አላህ እንዲያበጅላት እንዲያስተካክለው የጸባይ ችግር ካለው አብተ የለለው ከሆነ አላህ አብታም ማን ነው እንዲያደርገው ዱዓ ማድረግ አብራስ ካለይ ድረስ እማይመች ከሆነ ደግሞ የተመች አንተ አሻሽልልኝ ኑሬን አንተ ማን ነው አሳምርልኝ አብጅልኝ ይያለች ዱዓ ማድረግ ነው ያለባት ተባለው ጋር ማን ነው አላህ የተወለላ ባልም በመስጠት የሚሆን እሱንም አብጅቶት ማን ነው ተሱ ጋር የመኖሪያ ሁኔታ ሊስተካከልላት ስለሚችል ዱዓ መደረግ ያለበት በአግባቡ ነው እና ስለዚህ ባልን አብጅልኝ ጸባውን አብጆ አስተካክልልኝ እኔንም ማን ነው አንተ አስተካክለኝ ምን ባዲ ከሷልህን ከመልካሞቹ ሰዎች ማን ነው አድርገኝ ወጃልና ለሙተቂነ ኢማማ እንደሚለው ጥሩ ሰዎች ለጥሩ መሪ ከሚሆኑ ሰዎች ለጥሩ ሰዎች አርአያ ከሚሆኑት እኔንም ባለነ ማድረግልኝ ይያለች ዱዓ ማድረግ ነው እንጂ ያለባት በትዳር ላይ ሆነ አንድ ሴት ጌታ ጥሩ ባለስጠይ ብሎ ማን ነው መጠየቁ ተገቢ አይደለም ጥሩ አድርግልኝ ብላ መጠየቅ አለባት ነው ማለት አላሁ አለም ሌላ እንግዲህ ቅድም ያየነው ሐዲስ ረሱል አለይሂ ሰላቱ ወሰለም ይሄን ዲን አልኢስላም አላህ እንግዲህ ሲሰጠን የተመሰረተው على الاوامر والنواهي تمطفو ነገር ማነው በመከልከል በጥሩ ነገር ማነው በማዘዝ ኡመተል እስላሚያ የነብያችን ህዝቦችም ተመረጀ ተደረጉት كنتم خير امه يتبعوا تأمرون بالمعروف وتنهون عن المنكر بلونا الله سبحانه وتعالى ያስቀመጠው የነብያችን ተከታይ እሳቸው ተተላኩ በኋላ ማነው የመጣ ሰው ሁሉ አይደለም ይሄንን ደረጃ የሚያገኘው ረሱል አለይሂ ሰላቱ ወሰለም የመጡበትን መንገድ አውቆ ተምሮ ተግባራዊ ያደረገ የዲን እስላም ደሞ ተግባሩ አላምር ቢልማዕሩፍ ወነሂ አንል ሙንከር ነው ከመጥፎ ነገር መከልከል
በመልካም ነገር ከመጥፎ ነገር መከለከል በጥሩ ነገር ማዘዝ የሚባለው ሲገኝ يكون الخيرية عبلاتنا تتبالو نقر يقيني لنال تزازن يشالنون يهل مسرات اللبن إذا نهايتكم عن شيء فاجتنبوه عند نقر تكالكلاتشو مراقنا اللباتشو لمن تكالكلا مكنياتو من دينو لمن هنا اندزه ميبال نقر يلم توت التبالو ما شاء الله توتنا مدرق اللبن تزازن دمو اكماتشن بچيال يهل مفستم ينوربنا لنو من لو هاريسو بزو ملكت الله ونه والله يلا السلام عليكم وعليكم السلام مرحبا يا كنا بره ماشي وعليكم السلام ماشي مرحبا محمد يا كنا بره يا غوربيتي ابر نينو اسو منا بيسل لجم ودني مالك نو يا غوربيت حق الله እኔ ለቀ ወደ እሱ መናገር እስከ እሱ ጋር መግባባት ስፈልግ እሱ አልፈለገም። እኔ ይሄ በጣም ግራ ገብቶኛ እንዴት ማድረግ ይችላል? በምን ምክንያቱም ምንድን ነው ምክንያቱን አውቀዋል? እኔ ምንም ነገር አላወኩም ወላሂ እሱ ጋር ለመናገር እንዳልፈለገ አላውቅም። ደግሞ እናቴ መችና የእና ወንድሞት አይ አቀየችም ማለት ነው ሁለት እዛ አሳደገችን። እኔ ወንድ ነኝ የኦሽማ ልጅ ደግሞ ሴት ናት። ትናንሽ ልጅ ነን አብረን ያደግነው። እሷ ለእኔ ሀጂ ነብይ ትሆናለች። እንዴት ነው የምን ልጅ ናት? እናቴና አባቷ ወንድምና እህት ናቸው። እኔ እናቴ ስድስት ወር ጥላ ሞተች አካዬ አሳደገችኝ። እሷም እናቷ በሶስት ወር ስትሞት አካዬ አሳደገች አካዬያችን አሳደገችን በአንድ ማለት ነው። ተሸካክመን አደግን። አሁን እሷ ለእኔ አጅነቢይ ትሆናለች። እት ነው የአክስት ልጅ ናት ማለት ነው? ኦሹማዬ ልጅ ናት። እንሻላ ነው። ሌላ አለህ? ናም ሄሎ፣ ሰላም አለይኩም። ወአለይኩም ሰላም። መርሃባ። ሰላም ነሽ? ሰላም አልሐምዱሊላህ። አንድ ጥያቄ ነበረኝ። እሺ። የህፃን ልጅ ከብሱን ብለስ ነው? እህ? የህፃን ልጅ ወልዶ እትብቱ ከደረቀ በኋላ በሰባ ቀኑ የሚወጣው? የህፃን ልጅ እትብቱ? እትብታይ? እህ? ግማሹ መቅበር ነው ይላል፣ ግማሹ ቢጣለም ቆሻሻ ነው ይባላል። ይሄ እንዴት ይታያል? ሲወለድ እንግዲህ ልጅ ምናምን የሚባለው ነው? ላ እትብት በኋላ ከእንግዲህ ልጅ በኋላ የሚቆረጠው ማለት ነው። በሰባ ቀኑ የሚወርቀው ደርቆ የሚወርቀው ከምብርት ላይ እሱ እንዴት ይታያል? ግማሹ ሰው መስጊድ ቅብረሩ ይላል፣ ግማሹ ደግሞ ቆሻሻ ነው ወደ ቆሻሻ ከተቱ ይላል። ይሄ ነገር እንዴት ይታያል? እንሻላ ነው ያለሽ። ሌላ ይምሻለፉ። እንሻላ እንሻላ ነው ያለሽ። ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሸኸ አራፍ ዲ ያኒ ኢማም ሆኖ ተከታይ ያልሱኒ መከተል ይችላል ወይ ጥያቄው? እ? አራፍ ዲ እነዚህ በባህሬን ሆና በኢራን ውስጥ የሚገኙ ማለት ነው። እንደጋጣሚ ከነሱ ማሰገድ ይችላሉ መከተል ይችላል? ምንድን ናቸው አልገባኝ። ያው ጠየቅ ያኔ ሺያዎች ማለት ነው። ሺያዎች አራፍዲ እነሱ እንደ ኢማም ሆኖ ማሰገድ ይችላሉ? ያኔ ሱኒ መከተል ይችላል? እነሱም እንዴት ነው ያው ነው አጭር ነው ጥያቄ። ሹክራን። እሺ እንቻላን ያለን مرحبًا ሄሎ ወደ ወንድማችን ጥያቄ እንምጣና መሐመድ ከሱዳን ያቀረበ ጥያቄ ጎረቤት አለኝ። እኔ ለመግባባት ሞክራለሁ ፈልጋለሁ፣ ግን እሱ ፍላጎት የለውም ማድረግ አለብኝ የሚል ጥያቄ ነው አንደኛ ያቀረበው። እንግዲህ ሐቅ ልጃር እንደሚታወቀው በጣም የተጠበቀ ነው። ረሱላህ አለይሂ ሰላቱ ወሰለም ወሷኒ ጅብሪል ቢልጃር
تظننت أنه سيورثه بل يتناقر بتاقات أمي الله كقورة بيتكار مانو مسمامات كقورة يقورة بيتنا حق مانو متأبك مكوارة فكرتو مادرق يميشلو نقر مانو بمادرق وريسو مانو عذا مطفو نقر مانو بعلى مادرس قطب لو مانو موكم تلك قديتا واجبنو يا مسلم قديتا نو حتى مانو حتى لو لم يكن مسلما يا قورة بيتو مانو مسلم كوا بيهون يقول بيتن حق ما نو متبك قداج نقرن من الباتشي يقول بيتك لقوا أبا ما نو يالچالو يالاو وكو ما نو بدل شقر نقر كالا اندي زبو قول بيت بقوا الدنيا ما نو تأيكك عوف مبابال متارك مسمع ما تال لباتشو بقول بيت كرتو للم اتراراك اسو ما نو توتيت تالا استارقو اسما منو ديناشن انقريه ما نو انما المؤمنون اخوتم فأصلحو بين اخويكم نو ناس لازي يالاون شقر لما قبابات وين مانو سلامتها لما بابال يمك يكبر يبت مانو مكنيات يا لما أكو هنا ما استمرنو يهونا شكر مانو بدلون يا لأن بدل تايو تعلن يميلون أجر كالجن براسهم تي ما تيجي ميتشا كو هنا تيجي كهو وين مانو بقول الدنيا بدل بقول ربيت ولا شم بم كهو لا شم كار بمي قباب بقول ربيت بقول مانو تيجي كه بمهكلا شو هاللون قرنية تاچون ما استهكل አለ በእንጂ እሱም የተወየ ነው አይፈልግም እኔም ልተው አይባልም አንተ አሁንም መቀጠል አለብህ ጥሩ ጎረቤትነትን ማነው ቀጥል እሱም ጥሩ ጎረቤት ማነው እንዲሆን ጥረት አድርግለት ደግሞ ካለማወቅ ማነው በተለይ ከሆነ የሚያቀበትን መንገድ አመቻችለት በጎረቤት አስመከረው በጓደኛ በአሊሞች ማነው ምክር የተሰጠው ያንተንም ሀቅ ማናውቆ ሀቁን ማነው እንዲወጣ لما أدرك مكرا أدرك إنجي تتويل توماً أتبال نملا الله أعلم للاه لتنجة إياكي ولي أقربو يشو ما يلجي ما نو عالج مميلو يأساد ديكتشن أنينم السوانم آياتات كنات يأساد ديكتشن كن أهون ما نو أجنبي ينباب على النونو يميل تياكي ناك أقربو نعم እንግዲህ አንድ ሰው ቅድምም እንዳነሳሁት አጅነቢ የሚባለው ከአጎት ልጅ ከአክስት ልጅ ከእሹ ማልጅ ማነው ጀምሮ ያለ ያው እንት ነው የሚባለው እንደ ባዳ ነው የሚታየው ማነው ጋብቻን በተመከተ ዘመርናቸው ዝምድናቸው ግን ጋብቻን የሚከለክል ነገር አይደለም አጅነቢይናት አጅነቢይ ነው ልክ ማነው ሩቅ ባዳ እንደሆነ ሰዎች ተደርጎ ነው የሚታየው ዝምድናው ማነው እንዳለ ሆኖ እና አሁን አንተም ለዚህ ጋር አብራችሁ ማነው ማደጋችሁ ምናልባሽ አብሮ ማደግ ትትል ሁለታችሁንም አያታችሁ ማነው አጥብታችሁ ከሆነች ሁለታችሁ ማነው ህፃን ሆናችሁ ጠብታችሁ ከሆነ በጋራ ያው እህትህናት ያክስት ልጅ ማነው ከመሆኗም ጋር ወይ የሹማሪ ከመሆኗ ጋር እንደገና ደግሞ ወክተረዱ ሆናለች የዚህ አይነት ሁኔታ ካለው ያው እህትህናት ዘመርናት አጅነብያት ትባለም ግን ማነው አያታችንናት ያሳደገችን ትትል የማብራት የማጣጣት ብቻ ነገር ከሆነ ይሄ አያዛምድም ማነው ረዷ ማነው ተማማችን የሚባለው ነገር ሊያመጣልህ አይችልም ይሄንን እንግዲህ ማነው ምታቀው አንተ ነህ አጥብታችሁ ከሆነች አያታችሁ አምስት ጊዜ ማነው በቀላሉ አንተም እሷም አብራችሁ ጠብታችሁ ከሆነ ተማማሾች ናችሁ ምንም ያው ዝምድናው እንዳለ ሆኖ ተጨማሪ ማነው ደግሞ ዝምድና አድርጋቸዋል ማለት ነው الله اعلم ሄሎ ሰላም አለይኩም السلام عليكم مرحبا وعليكم السلام سلام عليكم شيخ سلام الحمد لله نستيا كان براشي ماشي عندي سو قال والله بلوم بكو هنا بالقران لا يملو ايغامي النجر لا انكوا بلو بالقران ምሎ ከሆነ ምሎ ድጋሚ ያንን ነገር ሲሰራ ምን ማከራው ነው አንዴ ያ ነው ይማረበት ነገር ሰራ ነው አው መጀመሪያ والله እንግዲህ ላና ካህን ነገር ምላና ብሎ በቁርአን ይመረና በቁርአን መማል ማለት እንዴት ነው እንግዲህ አንድ ሰው አብሮ እሱ ጋር ያለው አንተ ጋር ካሁን በኋላ አነጋገር ብሎ በቁርአን ነው ማለት ማለት ነው ለያ ግለጽልኛ ቁርአንን መምታት በሚባለው ነው አዎ
ماشي. ባህላ እንዲያ ሁለት ሁለት እንደ ደግሞ ሁለተኛው ጥያቄ አንድ ሶስተኛ የሚለው ለሬሳ ለመስገድ አንድ ሶስተኛ ማለት ወይ ሰባት ነው ስምንት ሰዓ ነው ለሬሳ ነው ምን ለመስገድ? አዎ እንትን ለመስገድ ሶላት ልላለ ለመስገድ ወይ ሰላት ሌሊት ነው። ሰላት ሌሊት መስገድ ማነው? በላጩ ሰዓት? አዎ በላጩ ሰዓት አንድ ሶስተኛ ሲሉ ያው ሰባት ሰዓት ነው ወይ ስምንት ወይስ ዘጠኝ ሰዓት ነው? ኢንሻአላህ እናያለን። በጣም እናመሰግናችኋለን። አላህ ጨምስታችሁ ለእኛ ዱዓ አድርጉልን። እናንተ ለማላ ኢንሻአላህ አላህ ሰላም አላህ አድርገን አላህ በሰላም በእስላም የሚያኖረን አላህ አድርገን መርሐባ ሌላ እህታችን ያቀረበችው ጥያቄ ከሱዳን እትብት ማን ነው አንድ ህጻን ልጅ ከተቆረጠ በኋላ የተቆረጠው ነገር ምን መደረግ አለበት የሚል ጥያቄ ነው። ሄሎ ሰላም አለይኩም። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። እሺ ያቄ ያው ከኢትዮጵያ ደስ መጣ አይነ ለተወሰነ አንድ ነገር አላለው ብዬ ነበር። ያን ግን አልተካልኝም እንደታያል። ከኢትዮጵያ ደስ ደስ መጣ ለተወሰነ አንድ ነገር አላለው ብዬ ነበር የመጣሁት። ምን አርጌ ነበር? ከኢትዮጵያ ደስ ደስ መጣ አንድ ነገር አደርጋለሁ ብዬ የመጣሁት አላማዬ ማለት ነው። እሺ ያን ነገር ግን አልተሳካልኝም። ይሄ እንደታያል አተሳካልኝም ትትል በምን መልኩ ነው? ያ ለመስርገብቼ ነበር የሆነ ነገር ላደርግላችሁ ብዬ ማለት ነው። ማለት ስለተስለ ያለው ነው አባባልህ? አዎ ያ ያልከው ነገር ማን አልተሳካም? አዎ አልተሳካልኝ እና ከፋራ ይኖርብኛል ወይ ነው እ እና ራም ተኛል። እሺ መርሐባ። እናታችን ያቀረበችው ጥያቄ ትብት ከህፃኑ ላይ ማነው የሚቆረጠው? ምን መደረግ አለበት? መቀበር ነው ያለበት ወይስ ምን የሚል ጥያቄ ነው ያቀረበችው? እንደዛ የሚቆረጥ የሚለውን ነገር አላሁ አለም። ያው መጀመሪያ እንግዲህ ልጅ ምናምን የሚባለው ነው የሚታወቀው። እንደ ማነው ከሰው አካል ላይ የተገኘ የሆነ ነገር ጥፍራችንም ቆርጠን ሆነ ጸጉሩንም ማነው የሆነ ነገር ሰተር ማድረጉ የተመረጠ ነው የሚሆነው። ግን ልክ አንድ ሰው ሲሞት ማነው መቀበር አለበት መሰገድ መከፈን እንደሚባለው እንደዛ ክብር ማነው የሚሰጠው ነገር አይደለም። ግን ጁዝኡ ሚነል ኢንሳን የሰው አካል ማነው ከመሆኑ አኳያ ማነው የተነሳ ያ ነገር ሰተር ቢደረግ የተመረጠ ይሆናል ነው የምለው አላሁ አለም። ሌላው ወንድማችን አብዱላህ ቀረበ ጥያቄ የሻማኑ ተከትሎ መስገድ ይፈቀዳል ወይ የሚል ጥያቄ ነው ያቀረበው። እንግዲህ ሺዓ አይነታቸው በጣም በርከት ያለ ነው የሚባለው ወደ ኩፍር ማነው የሚያደርሳቸው አሉ። ከረዋፊድ ራፊድ ማነው የሚባሉት በአጠቃላይ ሱሐቦችን የሚያከፍሩ አይነት የሆኑት በእንደዚህ ያሉት ማነው ኢማም አድርጎ ማነው መስገድ አይቻልም። ምክንያቱም ሰሃባን ሁሉንም ቀርቶ ማነው አንድንም ሰው ማነው ካፊር ያለ ፎ ካፊር ነው። ስለዚህ የሰሃቦችን ስም በመጥፎ ማነው የሚያነሳ የሚሳደብ ያንንም አልፎ ማነው ካፊሮች ናቸው የሚል ሺዓ ማነው ከሆነ እንደዚህ ያለውን ሰው ተከትሎ መስገድ አይፈቀድም። የሻል ያሉ ሺዓ ሆነው የተወሰኑ አቋም ያላቸው አሉ የሚባል ነገር አለ። የዛ አይነት ከሆነ እንግዲህ መሪያት ገል እንመርጦ ማነው አሁን ተገቢ አይደለም። በትክክል ማነው በልክታብ የወሱና ማነው በሐዲስ በቁርአን የሚያምን የሆነን ሰው ነው መምረጥ ያለብን። ሆኖ ተተገኘ እንዲያጋጣሚ ተከተለን ብንሰግድ ማነው ይፈቀድ ያ ችግር አይኖረውም። ግን እነዚህ በጣም ማነው አጥብቀው ካፊር ማነው የሚሉ ሰሃቦችን የረዋፊዶች ማነው አይነት የሆነው አይቻልም ነው የምለው አላሁ አለም። ሌላው ወንድማችን ያቀረበው ጥያቄ አህመድ
محمد قصوري أقرأ وطيجي بقرآن ما نوم أني سو ما نوم أني قرأ لسارة ما نوم ولو نبرا انديت نوم يميل نوم بقرآن ما مارسي بال انجري مالا بالله والله تبلو ممالي اللبت انجي قرآن ما نوم بمتات مالا مبال نقر يلم يهي متواق اللبت قرآن دي سلامت ما نوم مالا اي بالم مالا يبالو والله بلو بمي من البستان تزهج بهنا نقر نقر بسارة السارة ميالو نقر بسارة ስራ አለ ያለው ነገር ታይሰራ ቢቀር ማነው ከፋራ አለብህ አይባልም። ሌላ ሁለተኛው ጥያቄ ሶላተ ሌሊት ግዚኦ በላጩ ወት ነው የሚለው ወቅት ተሳሐረ መጨረሻ ያለ ሌሊት ላይ ተዘጠኝ ሰዓት እስከ ሱብህ አዛን ማነው አዛን እስከሚደረግ ድረስ ያለው ሰዓት የተመረጠ ይሆናል ኢንሻአላህ። ሁላችንም አላህ ይወፍቀን። ሶላተ ሌሊት በጣም ጥሩ ተወዳጅ የሆነ ነገር ነው። ብዙ ኸይር የምናገኘው የዱንያ አኺራ ኸይር የሚገኝበት ነገር ነው። ሁላችንም አላህ ይቅጠመን። በላጩ ሰዓት ማነው አኺር ላይ መሆኑ ነው። ይጃሉ አኺረ ሶላቲኩም ቢልሌሊ ወትራብሉ አለ ረሱል አለይሂ ሰላቱ ወሰለም። ሁላችንም አላህ ይቅጠመን ይያል። የዛሬውን ትምርታችንን እዛ ላይ እናቆማለን። جعلني الله واياكم من الذين يستمعون القول فيتبعون احسنه ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم ربنا اننا ظلمنا انفسنا وان لم تغفر لنا وترحمنا لنكونن من الخاسرين اللهم انك عفو تحب العفو فاعف عنا اللهم اشف مرضانا وعاف مبتلانا وارحم موتانا برحمتك يا أرحم الراحمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته. يا الله يا لبيك.